ሰሞኑን በአሰተኛ ነቢያት ስፔሻሊ በኢዩ ጩፋ ዙሪያ ላይ በሰራሁት ቪዲዮ የተናደደ ዛ አካባቢ ላይ ህብረት ያለው ሰው እንደሆነ ነግሮኛል። ይሄ ሰው እየተከተለ ለማስፈራራት ሙከራ ሲያደርግ ነበር። አፍራት አድኖም ማያቀም ማድንም ለቸርች ብር ስትከፍ አይደለም ሙሉን የህዝቡን አፍራት ብትሸፍን አጽድቅ። ፕሮቴስታንቶችዬ እስኪ እነዚህን የመጽሐፍ ቅዱስ ጥቅሶች ወዴት አርጋቻቸው ነው በእምነት ብቻ እንደናለን ብላችሁ መታወሩት? እናንተ ሳሞች እንዴት አያምርባችሁ አርብሮብ ቅርጥፍ አርጋችሁ እየበላችሁ እሱ ብቻ ነው እንዴ ወደ እግዚአብሔር የሚቀርበው አሉና ሰዎች በአሮን ክህነት ላይ አግሮመረሙ። ያኔ አግሮመረሙ ዛሬ ግን ያስተምሩታል። ስለዚህ አሁን ማርያም አማላጅ ነች እንትና አማላጅ ነው ገብርኤል ወይ እንትና ያማላጅ ማሰው ሲከምር ድሮም ነበር አመጹ። ሰላም ጤና ይስጥልኝ የተወደዳችሁ የአማርያ ቲዩብ ቤተሰቦች እንደምን ቆያችሁልን? በእያላችሁበት ያለም ዳርቻ ሁሉ ብዙ ሰላም እንዲሆንላችሁ እየተመኘን በሰሞነኛ በያነጋጋሪ ጉዳዮች ላይ መረጃን ይዘን ወደ እናንተ ተመልሰናል። የተወደዳችሁ ይህንን ቪዲዮ ስትጀምሩ ላይክ አድርጋችሁ ጀምሩ። የዩቲዩብ ቻናላችንን ሰብስክራይብ ማድረግና የደወል ምልክቱን መጫን ለዘላቂ ቤተሰብነታችን ይጠቅማል ይያልን። ለሰዓት ወደ ያዝንላችሁ መረጃዎች እናልፋለን። ዛሬ የኖርንበት ባለንበት ዓለም በዘመን ፍጻሜ የመጨረሻው 11ኛው ሰዓት ላይ እንደምንገኝ ሁላችንም እናምናለን። በተለይ ለእውነተኛ ክርስቲያኖች ዘመኑ የጭንቅና የመከራ ዘመን እንደሆነ እንዲሁም አያሌ በመጽሐፍ ቅዱስ ውስጥ የተጻፉ የትንቢት ቃሎች አብዛኞቹ የተፈጸሙ ሲሆን ቀሪዎቹና ጥቂቶቹ ደግሞ በፍጥነት በመፈጸም ላይ እንዳሉ ሁላችንም ከሞላ ጎደል እናውቃለን። ዛሬ እንደ መጽሐፍ ቅዱስ ቃልና በግልጽ በየቤተ ክርስቲያኑ እንደሚታየው እግዚአብሔርን የማምለክና የማስመለክ ሥርዓት ውስጥ ያንበሳውን ድርሻ ይዘው የሚገኙት የቤተ እምነቱ ባለቤቶችና መሪዎች ማለትም ሐዋርያቶች፣ ነቢያቶች እንዲሁም አስተማሪዎች ከማንም በላይና በፊት እንዲሁም ከምን ጊዜውም በላይ ለገሃነም ደጅ በጣም ቀርበው ይገኛሉ። ወንድማችን አቤል አቡና በወንጌል ሥራ ላይ በነበረበት ሰዓት በእነዚሁ በሐሰተኞቹ በተላከ አንድ ሰው የገጠመውን ነገር ከራሱ አንደበት ስሙ። ዛሬ ወንጌል ስርጭት ላይ የገጠመኝን ነገር ልጋብዛችሁ። ወንጌል እየሰበኩ በነበረበት ሰዓት ቀይ ልብሱ ፊት ለፊቴ የቆመው ሰው ተመልከትኩ። ና ሊጣላኝ እንደሚፈልግና ሰሞኑን በሐሰተኛ ነቢያት ስፔሻሊ በኢዩ ጩፋ ዙሪያ ላይ በሰራሁት ቪዲዮ የተናደደ እዛ አካባቢ ላይ ህብረት ያለው ሰው እንደሆነ ነግሮኛል። ጋርድ የሚያጫውተው አይነትም ነው። እርግጠኛ ስላልሆንኩ ጋርድ ነው ማለት አልችልም፣ ግን ማይኩን ተቀበሉትና እኔ ልጣለው ፈልጋለሁ አይነት ነገር ነበር ሲናገር የነበረው። ቀጥሎ ደግሞ ሌላ ቦታ ላይ ስፒከር ይዘን ተንቀሳቅሰን ወንጌል ስንሰራ ይሄ ሰው እየተከተለ ለማስፈራራት ሙከራ ሲያደርግ ነበር። እንግዲህ ይህን ቪዲዮ የማሳያችሁ በነቢያቱ አዳራሽ ውስጥ ምን ያህል እርኩሰት፣ ምን ያህል ክፋት፣ ኢየሱስን አለመምሰል እንዳለ ሰዎች ከነ አመጻቸው ቤተክርስቲያን በሚባል አዳራሽ ውስጥ ግን ቤተክርስቲያን ያልሆነ የግለሰብ መፈንጫ ውስጥ ኢየሱስን የሚመስል ህይወት ሳይኖራቸው እንደሚኖሩ እንድታቁ ነው የፈለግኩት። እና ቦታ ስንቀይርም ደግሞ በቪዲዮ ላይ እንደምትመለከቱት ይሄ ሰው እኔ እየሰበኩ ከኋላ የሚያስተባብሩ ወገኖችና አብረውን ወንጌል የሚሰሩ ወንድሞች ወንጌል እየሰራ ነው ሂድ እያሉት ነው እንግዲህ የምትመለከቱት ቪዲዮ ላይ። እኔ ጀርቤን ሰጥቼ ወንጌል እየሰራ ነው፣ እሱ ግን ከኋላ ግብ ግብ ለመፍጠር ሙከራ እያደረገ ነው። ዛሬም ነገም ግን የምንነግራችሁ አንድ ነገር አለ። መቼውንም ቢሆን በውስጥም ሆነ በውጭ ያላችሁ አፋችንን እንድንዘጋ የምትፈልጉ የእግዚአብሔር ስም እየተጠራ በሚሸቀጥበት ሸቀጥ ላይ እኛም ተባባሪና ዝም ብለን ነገሩን እንድንመለከት የምታሳስቡን ወገኖች መቼውንም ቢሆን ዝም አንልም። ገና ጀምረናል እንጂ አልጨረስንም። የእግዚአብሔር ቤት ውስጥ የተሸገሸጋችሁ በእግዚአብሔር ስም የምትሸቅጡና የምትነግዱ ኢየሱስ በዘመኑ ነጋዴዎቹ ላይ እንደተነሳባቸው የአባቱ ቤት ቅናት እንደበላው እኛም ደግሞ በዘመናችን የእግዚአብሔር ቤተ ክርስቲያን ውስጥ እናንተ ስትፈነጩና የክርስቶስ ያልሆነ ትምህርትና ልምምድን ስታስገቡ ዝም ብለን እንደማንመለከታችሁ ላሳስባችሁ እወዳለሁ። ኢየሱስ ጌታ ነው። በደንብ እንታገላለን። በደንብ በመጽሐፍ ቅዱስና በእግዚአብሔር ቃል እውቀት ሐሰታችሁን እናፈርሳለን። እንግዲያውስ በሚቀጥለው የመንፈሳዊ ውጊያ ዝግጅት አድርጉ። እናንተም እውነት ክርስቶስ ነው፣ በክርስቶስ ኢየሱስ ስም እንመጣባችኋለን። የሰበሰባችሁትና ለእርድ ያዘጋጃችሁትን ምስኪን በጎች ከእጃችሁ እናወጣለን። ተኩላ ተመክሮ በግ እንደማይሆን እናውቃለን። አንዳንዶች እናንተ አገልጋይ ብትመስሏቸውም ቅሉ፣ እናንተ ግን
በእግዚአብሔር አገልጋይ ስም የተሸሸጋችሁ ማፊያ ነው በዶች እንደሆናችሁ እናገራለን። ሞትን ፈርተን አይደለም ያለነው፣ ስጋት ገብቶን አይደለም ያለነው። በክርስቶስ ኢየሱስ መታመን ጻድቅ እንዳንበሳ ያለ ፍርሃት ይኖራል ተብሎ የተጻፈውን እውነት እየተገበረን ነው የምንኖረው። እግዚአብሔር ከኛ ጋር ነው። ብዙ ትውልድ እያስመለጠ ነው። ወደፊት እውነት ይቀጥላል። ኢየሱስ ክርስቶስ ጌታ። እምነትና ስራ። ይሄ ምናልባት በሁሉም የክርስቲያን ስነ መለኮት ውስጥ በጣም ጠቃሚ ጥያቄ ነው። ይህ ጥያቄ የመታደስ ማለትም በፕሮቴስታንት አብያተ ክርስቲያናትና በካቶሊክ ቤተ ክርስቲያን መካከል የመከፋፈል ምክንያት ነው። ይህ ጥያቄ በመጽሐፍ ቅዱሳዊ ክርስትናና በብዙዎች የክርስቲያን አምልኮች መካከል አብይ ልዩነት ነው። መዳን በእምነት ብቻ ነውን? ወይስ በእምነትና በስራዎችም ጭምር ነው? ወይም በቀላሉ በኢየሱስ ማመን ብቻ ነው የዳንኩት? ወይስ በኢየሱስ ማመንና የተወሰኑ ነገሮችን ማድረግ አለብኝ? ቀላሉ መልስ የሚሆነው በእምነት መዳንን ካገኘን ወይም በክርስቶስ አዲስ ፍጥረት ከሆነን በኋላ የምንሰራው መልካም ስራ ይኖራል። ይህም በተመለከተም እኛ ፍጥረቱንና እንድንመላለስበት ዘንድ እግዚአብሔር ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ተብሎ ተነግሮናል። ለዚህም መልካም ስራችን ወደፊት በክርስቶስ የፍርድ ወንበር ፊት እንደየስራችን በብድራት የሚከፈለን ዋጋ አለ። ታዲያ አንድ ኦርቶዶክሳዊ ወንድማችን እነዚህን ጥያቄዎች ፕሮቴስታንቶችን ጠይቋል። እስኪ ስሟቸውና መልስ ስጡባቸው። ፕሮቴስታንቶችዬ፣ እስኪ እነዚህን የመጽሐፍ ቅዱስ ጥቅሶች ወዴት አድርጋችኋቸው ነው በእምነት ብቻ እንድናለን ብላችሁ የምታወሩት? እስኪ እነዚህን ጥቅሶች አንብቧቸው በንጹህ ህሊና ሆናችሁ። አንደኛ፣ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደ ስራው ያስረክበዋል። አስተውሉ፣ እንደ ስራው ያስረክበዋል። ማቴዎስ 16:27። ሁለተኛ፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋም ህይወት ለሚፈልጉ የዘላለም ህይወትን ይሰጣቸዋል። ሮሜ 2:6-7። ሶስተኛ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። እንደ ስራው መጠን ራእይ 22:12። አራተኛ፣ ወንድሞች ሆይ እምነት አለኝ የሚል ስራ ግን ከሌለው ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ስራ የሌለው እምነት ቢኖር በራሱ የሞተ ነው። ያዕቆብ 2:14-17። አምስተኛ፣ የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለታል። 2 ጢሞቴዎስ 4:14። ስድስተኛ፣ ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል። ያዕቆብ 1:25። ሰባተኛ፣ ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጣችሁኛልና ብሎ ጌታ ሲመጣ ስራን ነው የሚጠይቅህ እንጂ እምነት ግን አይደለም። ካላመንክማ አሁን ራሱ ተፈርዶብሃል። ዮሐንስ 8:18 ላይ በጌታ በኢየሱስ ክርስቶስ ካላመንክ አሁን ራሱ ተፈርዶብሃል እንጂ ገና ክርስቶስ ይመጣል ለሚፈረድብህ፣ አሁን ተፈርዶብሃል። ጾም ማለት ክርስቲያን የሆነ ሰው ሁሉ ለተወሰነ ጊዜና ሰዓት ከእህል ውሃ ተከልክሎ መቆየት ማለት ሲሆን አያይዞም አይንን ክፉ ከማየት፣ ጆሮን ክፉ ከመስማት፣ አንደበትን ክፉ ከመናገር፣ እጅን ደግሞ ክፉ ከመስራት፣ በአጠቃላይ ሰውነት የኃጢአት ስራ ከመስራት የሚገታበት የሚከለከልበት ማለት ነው። ስለ ጾም ስናነሳ ሌላ ወሳኙ ነገር የምንጾመው በሰዎች ዘንድ ጿሚ ነው የሚያስብል ስያሜ ለማግኘት አይደለም። እንደዛም ካደረግን ጾሙ ጥቅም አልባ ይሆንብናል። ነገር ግን በሌሎች ዘንድ ይህንን እንመለከታለን። እስኪ ወንድማችን ስለዚህ ጉዳይ አንድ ነገር ይለናል፣ እንስማው። ሁለት ልጆች ኳየር ገብተዋል ጌታን አግኝተው እና የኳየር እየተለማመዱ ነው ቤት ውስጥ። እናትየው ገና በጌታ አይደሉም፣ አባትየውም በጌታ አይደሉም። አምሮብናል በቤት አምሮብናል ይላሉ እህትማማቾች ሽብሸባ እየተለማመዱ እና ከዛ አባትም እናትም ቀጥል አሉ ሲናደዱ፣ እናንተ አሳሞች እንዴት አያምርባችኋል ብሮብ ቅርጥፍ አድርጋችሁ እየበላችኋል። ጾም የሚለው ኮንሰፕት በሃይማኖት ካየው ምግብ ነው የምትቀይረው ከስጋ ወደ ሽሮ። ጾም ግን በመንፈሳዊ ዓለም ውስጥ ለእግዚአብሔር ዓለም መገዛትን የምታሳይበት የሰሚሽን መከልከያ እንጂ ምግብ መቀየሪያ አይደል። ምግብ ስትቀይር አልጾምክም፣ ምግብ ስትከለከል ጾመሃል። ጾም የሚለው ነገር በራሱ መከልከል፣ ውጭ መገኘት ነው። አሁን ለዚህ ነው ሪሊጂየስ ስትሆን ሙሴ ጾመ 40 ቀን ነው የምትለኝ። ሙሴ 40 ቀን አልጾመም። 40 ቀንና 40 ሌሊት ሙሴ ጾመ የሚሉ ሰዎች አልጾመም። ሙሴ ክብር ውስጥ ነው የገባው።
የክህነት አገልግሎት የእስራኤል ህዝብ በሙሴ መሪነት ከግብጽ ባርነት ከወጣ በኋላ የተጀመረና ለአንድ ሺህ ዓመታት የዘለቀ ታላቅ አገልግሎት ነው። እነዚህን የክህነት ህግጋቶች ለእስራኤል የተሰጡት በሲና ተራራ ላይ ሲሆን የአገልግሎቱን ማስፈላጊነት እስራኤል የኃጢአት ስርየትን በመቀበል ከርኩሰት ነፃ እንዲሆን ነበር። ይህ የአምልኮ ስርዓት አንዳንዶች የብሉይ ኪዳን ወንጌል በሚሉት የዘሌዋውያን መጽሐፍ ላይ በስፋት ሰፍሮ እናገኘዋለን። ካህን የሰው እንደራሴ በመሆን መባና መስዋዕት በማቅረብ ሰውን ከእግዚአብሔር ጋር የሚያስታርቅ አገልጋይ ነው። በሰውና በእግዚአብሔር መካከል በመቆም የሚማልድ ነው። በብሉይ ይቀርቡ በነበሩት የኃጢአት መስዋዕትና የበደል መስዋዕት ሐሳብ መሰረት እንስሳቶች ሰውን ተክተው ይሞቱ ነበር። እግዚአብሔርን የበደለው ሰው ነውና ፍጹም ምትኩም እንስሳ ሳይሆን ሰው ሊሆን ግድ ነው። ይህም ሰው ደግሞ ፍጹም መስዋዕት እንዲሆን ነውር የሌለበት ሊሆን ግድ ነው። እንዲህ አይነቱ ሰው ደግሞ አምላክም ሰውም ከሆነው ከኢየሱስ በቀር ማን ሊሆን ይችላል? ስለዚህ ለሰው ደህንነት ዋጋ የሚኖረው ክቡር የሆነው የክርስቶስ ደም ብቻ ነው። እስኪ የወንድም ዳዊት ፋሲልን አስደናቂ ንግግር እንስማ። ይሄን ልብስ ለብሶ የሚቆመው ሰውዬ አንዱ ሰውዬ በተሾመ ጊዜ ብዙ ሰዎች በደምዝሙ ማበረ ቅዱሳን ብዙ ሰዎች ይሄንን ስራ ለምን አንሰራም ብለው ተነሱ። እንዴ አሮን ብቻ ነው እንዴ አማላጅ? በእግዚአብሔርና በሕዝብ ፊት ቆሞ የሚማልደው እሱ ብቻ ነው እንዴ? እሱ ብቻ ነው እንዴ መስዋዕት የሚያቀርበው? እሱ ብቻ ነው እንዴ የሚያስታርቀው? እሱ ብቻ ነው እንዴ ወደ እግዚአብሔር የሚቀርበው? አሉና ሰዎች በአሮን ክህነት ላይ አጉረመረሙ። ያኔ አጉረመረሙ፣ ዛሬ ግን ያስተምሩታል። ቁጥር 41 በደም እያስተዋላችሁ። ስለዚህ አሁን ማርያም አማላጅ ነች፣ እንትና አማላጅ ነው፣ ገብርኤል ወይ እንትና የአማላጅ ማሰው ሲከምር ድሮም ነበረ አመፁ። በአንዱ ሊቀ ካህናት ላይ አመፅ፣ በአንዱ አማላጅ ላይ አመፅ። እሱን ዞር አድርጎ እንደውም የእሱን አማላጅነት እንደውም አስወግዶ ሌሎችን የመደርደር ፍላጎት ከድሮም የሰው ልጅ ፍላጎት ምን ሆነ? ሙሉ 16 ማጉረምረሙ ሙሉ 16 17 እናነባለን። ምን ይሆናል? ቆንጆ ነው። የሌዊም ልጅ የቃት ልጅ የሳር ልጅ ቆሬ ከሮቤም ልጆች የኤልያብ ልጆች ዳታንና አቤሮን የፋሌትም ልጅ ኦን በሙሴ ላይ ተነሱ። ምን ብለው ልጆች 250 ሰዎች። እነዚህ ደግሞ ይባሰባቸው፣ እኛ ጋር 44 ነው። እነዚህ 250 ሰዎች ከነርሱ ጋር ወሰዱ። ከጉባኤም የተመረጡ ዝናቸውም የተሰማ መምሬ ከሌ አባ ከሌ አቡነ ከሌ ማለት ዝናቸው የተሰማ የማህበር አለቆች ነበሩ። በሙሴና በአሮን ላይ ተሰብስበው ማህበሩ ሁሉ እያንዳንዳቸው ቅዱሳን ናቸውና ሲቅዱሳ አይገርም። ቅዱሳን ሁሉ ያማልዳሉ የሚሉ ማለት ነው። እነዚህ በደም ሰው ቅዱሳን ሁሉ መካከለኛ ናቸው። ቅዱሳን ሁሉ ያማልዳሉ። ቅዱሳን ሁሉ በአጠቃላይ የአሮንን ቦታ ለምኖች ሁሉ ሊሰጡ ለቅዱሳን ሁሉ። ከዛም እንዳሉ ታቀለ ማህበሩ ሁሉ እያንዳንዳቸው ቅዱሳን ናቸውና እግዚአብሔርም በመካከላቸው ነውና እናንተ እጅግ አብዝታችኋል። ሙሴና አሮን በእግዚአብሔርም ጉባኤ ላይ ለምን ትታበያላችሁ አሉ። ምክንያቱም ሙሴ እንደ ጌታ፣ እንደ መሪ፣ እንደ መስፍን፣ አሮን እንደ ካህን፣ ሁለቱም ኢየሱስን ወክለው ነው የሚሰሩት። አላበዛችሁትም? ጌታና ክህነት ለሁለት ይዛችሁ። ቅዱሳን እኮ ይህን ቦታ መያዝ ይችላሉ። ሙሴ በሰማ ጊዜ በግንባሩ ወደቀ እና ማህበሩን እየመራ ለመጣው ለመምህር ቆሬ እንደዚህ አለው። ሙሴም በግንባር ወደቀ ለቆሬም ለወገኑም ሁሉ ነው አለ። እናንተ 250ችሁ መካከለኛ ልትሆኑ ቅዱሳን ናቸው። በወንድሜ በአሮን ቦታ መሀል ላይ መቆም ትችላላችሁ። ጥሩ፣ ምንም ችግር የለው፣ ችግር የለው። እንግዲህ አውስ የሚወስነው ቅዱሳን ያላችሁት ማህበረ ቅዱሳንም አይሆንም፣ የሚወስነው እኔም አይደለሁም። እግዚአብሔር መካከለኛው ማን እንደሆነ ይወስናል። ለምን አሮን በዚህ ቦታ ሆነ እያላችሁ ያላችሁት አሮን ማን ነው? የምታጉረመረሙት ማን ላይ ነው? አሮንን እሱ ነው ሊቀ ካህን ቀድስና አውጣው ብሎ ያለው እግዚአብሔር ላይ። ማንም ሰው የኢየሱስን ቦታ ለሌላ ሲያከፋፍል ጸቡ ከማን ጋር? ከእግዚአብሔር ጋር። እንደምታውቁት የነገስታት ክብራቸው
ግዛታቸው ህዝባቸው መሬታቸውና ስልጣናቸው የባለ ጠጎች ክብራቸው ደግሞ ወርቃቸው ብራቸው አልማዛቸው እንቋቸው ገንዘባቸው ነው የክርስቲያን ክብሩ ደግሞ እግዚአብሔርን መምሰሉ ነው ዳዊት በዚያ ሁሉ ክብሩ ክብርህን ሳይጠግባለሁኝ አለ ምልላችሁ ነው በዘመን ሁሉ የነበረው የእግዚአብሔር ሰዎች የሚበልጠውን የእግዚአብሔርን ክብር እየናፈቁ ነው የኖሩት አንዱን ክብር ካገኙ በኋላ ደግሞ ወደ ሌላው ክብር ለመሻገር ለመዘርጋት በአንድ አቅጣጫ እግዚአብሔር ከነካቸው በኋላ ደግሞ በሌላ አቅጣጫ እንዲነካቸው ህይወታቸውን እንዲቀይር ከደረሱበት ሌላ ደግሞ የሚደርሱበትን ነገር እየፈለጉ በዚህ ሁሉ ጸሎትና ምስጋና ውስጥ ኖሩ ይሄ ነገር ኑሯቸውን እግዚአብሔር እግር ስር እንዲሆን አደረገላቸው ይሄ ፍለጋቸው ህይወታቸው ሙሉ እግዚአብሔር እግሮች ስር እንዲያልቅ አደረገላቸው ጊዜ የሚበልጠውን ነገር ለማግኘት ስትዘረጉ የሚበልጠው ያለበት ቦታ የእግዚአብሔር እግሮች ስር ስለሆነ እግዚአብሔር እግሮች ስር መሰንበት ቢሆንላችሁ